السلام عليكم ورحمة الله وبركاته. ودنا يتكبرات شيء برنامج شن تكتاتي وشيء هزو ترهود ودنا أنت بيدرس ريحان بتسينو بسيتوش برنامج زر سلسيتوش مهبراوي إيكونومي أو بلد ثلاثة كسكاسي وشاتو زوري مية تكرو سيت أن تتسينو برنامج شن تجمعوا المالتو عند تلم بده هلو زاري عند كسيتوش كارتي يجون قدانستن يمن النجاق جري هون المالتنو كزافيتكن يا عند لمرنو زاري የጀመርናት በሲዝን 4 ላይ አዲስ የሆነች ነገር አለች ጥክሶች ናቸው ለዛሬ ደግሞ ያው ይጂ መጣስ ምንድነው ትችትና ሻወር ከራስ ይጀምራል ይላል እስኪ ሐሳባችሁን ስጡኝ ምን ለማለት ተፈልጉበት ይመስላችኋል ያው መጀመሪያ ራስን አስተካክል ነው ሌላ ሰው አይቡን ከመተከታተል የራስን አይ አስተካክለ እንደሱ ነው አይደል ያው እንደምንስለኝ የራስሽ ጉድሁሌም አይታይሽም ለሰው ነው የሚታይ ሻወሩም ደሰው ማለት ለራስሽ የማይሰማሽ ነገር ሰው ጋር ነው ተንተልሽ ነው መጀመሪያ ለሰው ከአስተያየት ከመስጠት የሰውን አይብ ከመከታተል ይልቅ ከራስሽ ጀምሪ መሰለኝ ማለት ሁለታችሁም ይቀራረባል በአጠቃላይ ግን ጠቅላላ ስናረገው ትችትና ማለት ብዙን ጊዜ ሰው የሆነ ጥፋቶች ወይም የሆኑ ነገሮች ሲከሰቱ ራሱን ብሌም ከማድረግ ይልቅ ሌሎች ሰዎችን መውቀስ ነው የሚቀነው። ሌሎችም ነው ብሌም የምታረጊውና መተቸትም ሻወርም ወሰድ ከማንም ቢጀምረው ከራስሽ ነው ሌሎችን ታጠቡ እንዲያርጉ ምናምን ነገር አትይም ግን መተቸትም ሲባል ለዛ ነገር ራስሽንም መተቸት ራስሽንም መውቀስ ብሌም ማድረግ መልመድ መቻል አለብን እንደ አንድ ፐርሰናል ባህሪ ማለት ነው። እና ሰው ደግሞ በብዛት የሰው ልጅ ባህሪ አብዛኞቻችን እኛንም ጨምሮ ሌላው ሰው ባጠፋው እሱ እኛ ባጠፋነው እሱ ነው አዎ እኔ ማለት የሚባለው ነገር አይቀናንምና ግን እንትን አለ አንዳንድ ሰዎች ደግሞ የሰው ሁሉ ጥፋት ወደ ራሳቸው የሚያዞሩም አሉ በጣም ኤክስትሪም ይሆኑ ማለት ነው። እንደሱም መሆን የለን ማለትም አሁን አንዳንድ ሰዎች አሉ እንዴት ነው አን ነገር ቢከሰት እኔ ስላላደረኩኝ ነው እኔ እንደዚህ ስለሆንኩ ሁሉም ነገር ራሳቸውን ብሌም ያረጋሉ። እዚህ ያው ሸሪዓም ዳስለመደን መሐል ሙተወሲት ነው መሆን ያለብን የራሳችንም ድክመት እየታየን እንዲሁም ራሳችንም ዝቅሰና አድርግ ማለት ነው። እንዴት ነው አሁን እንደዚህ ምትሆኝ ከሆነ ሁሌም ወደ አንቺ ብሌም መታመጪ ከሆነ ሰው ሁሉ አንቺ ላይ ነው ሁሉም ነገር የሚያራግፈው ማለት ነው። እንደሱ ነው ሁሉም ካለም ጥሩ አይደለም ጥሩ አይደለም ጥፋተኝነት ስሜት የሚለው ነገር ራሱ ይሄ ጥሩ ነገር አይደለም። የእውነት ጥፋተኛ ሆነን ከተገኘን ራሳችንን ተጠያቂ ማድረግ ይሄ ትልቅ ነገር ነው ከራሳችን ጋር መተሳሰብ። ግን ደግሞ ሁሉ ነገር ራስን ጥፋተኛ ማድረግ ማለት ይሄ ኖርማል ነገር አይመስልም። አይምሮ ራሱ የሆነ የሚያዛባ ነገር ያለው ይመስለኛል። ዲስኦርደር ሳይኮሎጂካል ዲስኦርደር አይ እንደሱ ሳይሆን ጸባይም አንዳንድ ሰዎች እንደሱ አይነት ጸባይ ያለባቸው ባህሪ ያለባቸው ማለት ሁለት አለ ሁለት አይነት ሰዎች አሉ። አንዳንድ ሰው እንዴት ነው ጥፋቱን ሁሉ ወደ ሰው የሚያስጠጋ ነው አንዳንዱ ደግሞ እንዴት ነው ሁሉም ነገር እኔ በቃ እኔ ብቁ ስላልሆንኩኝ ነው እኔ እንደዚህ ስለሆንኩኝ ነው ብሎ ሁሉም ነገር ወደ ራሱ ያው ለማንኛውም የዛሬው መልእክታችን ጠቅላላ ስናረገው ሁሉም ሰው ራሱን ለተጠያቂነት ዝግጁ ያድርግ ራሱን ብሌም ማድረግ ይልመድ የሚለውን ከዚህ ጥቅስ እንማራለን ማለት ነው። ሌሎችን ደግሞ ሌሎች ላይ ጣቶቻችንን ከመቀሰራችን በፊት መጀመሪያ ወደ ራሳችን መቀሰር እንመልከት ወደ ራሳችን እንቀስር እኛ ራሳችንን እንመልከት የሚለውን ያስይዘናል። ካፍታ ቆይታ በኋላ ምን መልስ ይሆናል አብራችሁን ቆዩ። ተመልሰናል ክብራትና ክብራን ተመልካቾቻችን የተከታተላችሁ የምትገኙት የምዕራፍ 4 ሴትነት ፕሮግራማችንን ነው ማለት ነው። ለዛሬ የምናነሳው ርዕስ ያው በዚህ ሰዓት ላይ አንገብጋቢ ነው ተብሎ የሚታሰብ ርዕስ ሁሉንም ሴቶችን ህፃኑንም አዋቂውንም ያገባችሁንም ያላገባችሁንም እናቶቻችንንም ሆኑ ሁሉንም ሴቶች ያማከለ ርዕስ ነው። ያው በዚህ ርዕስ ጉዳይ ላይ አንስተን የምንነጋገር ይሆናል ማለት ነው። የዛሬው ርዕስ የምናነሳው እንግዲህ ከአለባበስ ጋር የተያያዘ ጉዳይ ነው ማለት ነው። በመጀመሪያ እስኪ ኡሙ መርየም ወደ አንቺ ልምጣና አለባበስ የሚለው ጉዳይ ላይ ያው የዛሬው መነጋገሪያ ርዕሳችን ነው። ይህን ርዕስ ማንሳት አስፈላጊነቱ ምንድን ነው የሚለው እናንሳ። ያው ይህን ፕሮግራም ስናዘጋጅ ይህን ርዕስ በዋነኝነት የመረጥንበት ምክንያት ምን ነበር? ዙሪያችንን ባጭሩ ዙሪያችንን ስንመለከት የታዘብናቸው ጉዳዮች ነበሩ ማለት ነው። ከራሳችን ተነስተን ከቤተሰባችን ተነስተን ከአካባቢያችን ማህበረሰቡን የሙስሊሙን ማህበረሰብ ስንመለከተው በጣም ብዙ ክፍተቶች አይተን ነበርና ክፍተቶቹ የተነሱት አንደኛ ባለማወቅ ይሆናል። ሁለተኛ ደግሞ በአሁን ሰዓት እንዴት ነው ለዲናችን ሳይሆን ቫልዩ እየሰጠን ያለነው ለፋሽኑ ቅድሚያ መስጠት እንደዚሁም ደግሞ የምናየው ነገር ያማረንን ወደ መተግበር ስለምንሯሯጥ ይመስለኛል።
እና በአብዛኛው ካየን እስላማዊ አለባበስ የሚባለው ነገር ራሱ ሰው ምን ያህል ግንዛቤ ያለው የሚለውን ነገር መጠየቅ ፈልግንና የእውነትም ማለት ነው ሙስሊሞች ምን ነው በተለይ ሴቱ ጋር ሙስሊሙ ምን ያህል ስለ እስላማዊ አለባበስ ግንዛቤ ያለው አይታን ከሆነ በጣም የተሐጀበች ሴት ሙሉ ለሙሉ እጇን ጓንት አድርጋ حتى ኒቃቡን ለብሳ ጅልባቡን ለብሳ ቅልጥማ ሲከፈት ታያለሽና የዚህ አይነት ነገር ያስደነግጥሻል እንደገና ደግሞ አለባበሳችን በራሱ ከእስላማዊ ኮንቴክስቱ ጋር እንዴት ነው የሚለውንም ነገር ስናየው አንዳንዱ ያልጠበቅሽ ነገሮችም ይመጣሉ حتى እስላማዊ ተብለው ተሰርተው ራሱ ይዘቱ ጥሩ ሆኖ ደግሞ ተጋላጭ የሚያረግሽ አይነት ነገሮችም አሉ ማለት ነው እና መጀመሪያ ምንድነው ያሰምነው ግንዛቤ መስጠቱ ጥሩ ነው እስላማዊ አለባበስ ስንል ምን አይነት አለባበስ ነው ላንዲች ለሙስሊም ሴት የሚፈቀድላት ሚለው ነገር መጀመሪያ ክሊር ማድረግ ከዛ ወዲህ ደግሞ ከዌስተርኖች የሚመጡ ነገሮች አሉ እኛ ራሳችን ቫልዩ ምንሰጣቸው ነገሮች አሁን ለምሳሌ ልጆቻችንን ካየን ምን አይነት ነገር ነው ምናለብሳቸው ገና ህፃን ሆነው ምንድነው ያሳየናቸው ምናሳድጋቸው hatta ራሳችን سنለብስም ይሁን ልጅ ብዙ ጊዜ ከመተናገር ይልቅ ሆነሽ መታሳዩን ነው አይደል እንዴ በጣም ይይዘው እኛ ከራሳችን ጀምረን የራሳችን አለባበስ እያለበስ ምናሳድጋቸው ነገር ምን አይነት ነገር ነው ከሱ ደግሞ سنልፍ ይሄ ከሙስሊም ካልሆነው ማህበረሰብ ጋር መቀላቀላችን በራሱ አብረሽ ማደግ የምትይው ነገር ራሱ አንዳንዴ ኮንፊውዥን የሚፈጥርብሽ ነገሮች አሉ የኛ አለባበስ ብለሽ መታስቢው ነገር የባህል ሆኖ ታገኛለሽ እንጂ እስላማዊ ላይሆን ይችላል ኦር ደግሞ እስላማዊ ነው ብለን ደግሞ እኛ መርጠነው በጣም አንዳንድ ሴቶች እንዴት ነው በጣም ፋሽን ላይ በጣም ጥግ የደረሱ ሴቶች አሉ ፋሽኑ ላይ ብቻ የሚያተኩሩ እንደዛም ሲሆን ምን ያህል ደግሞ ከእስላማዊው መንገድ ያወጣቸዋል የሚለው ነገር ታያለሽ ማለት ነው እና ይሄን ራስ ዋና መዳሰስ የፈለግንበት ነገር በብዛት ካየሹ ፍጹም የሆነ የእውነት እስላማዊ አለባበስ የሚለብሰው ሙስሊሙ በጣም ውስን ሆኖ መገኘቱ ነው ማለት ነው ባጭሩ ሳስቀምጠው እና አንደኛ ግንዛቤ ፈጥረን እስላማዊ ስንል ደግሞ ምን አይነት ይሁን ምን ብታደርግ ጥሩ ይሆናል የተወደደላት ይሆናል ምን ነገሮችንስ አቮይድ ማድረግ አለብን የሚለውን ነገር ለህቶቻችንም ለራሳችንም ማስተዋወስ እንዲሆነን በሚል ነው ማለት ነው ማሻአላ እስኪ ሙስሊም ወዳንቺ ለምጣና ያው በሸሪዓችን ሁሉም ነገር ግልጽ ብሎ የተቀመጠ ነገር ስለሆነ ሸሪዓችን የደነገገው የሴት ልጅ አለባበስ ምን አይነት ነው የሚለውን ደግሞ እናንሳ بسم الله الحمد لله والصلاه والسلام على رسول الله صلى الله عليه وسلم مجمريا اللباس ላይ سنመጣ አንድ ሴት ልጅ መሸፈን واجب የሚሆንበት ምንድነው የሚለውን ነገር ማወቅ አለብን አለባበስ ላይ سنመጣ መጀመሪያ አንድ ሴት ልጅ ምንድነው ማወቅ ያለባት ምን አይነት ልብስ ልልበስ ከመለታው በፊት ምንድነው መሸፈን ያለብኝ ማን ፊት ነው ምን የመግለጥ ይችላል የሚለውን ነገር ማወቅ አለባት እና በአጠቃላይ ጀነራሊ ነገር ስናየው ማለት ነው አንድ ሴት ልጅ ፊቷና እጇ ማን ፊት ስንል ይሄኛው እና እጅ ስንል ይሄኛው ማለት ነው መዳፋን ሲቀር ሁሉም ቦታ መሸፈን አለባት ይላሉ ዑለማዎች አንዳንድ ዑለማዎች ግን ከዚህም አንድ ጨምሯል እንደ ኢማሙ አቡ ሐኒፋ ረዲየላሁ ዐንሁ እግርም መክፈት ይቻላል ያሉአሉ እግር ስንል ከቁርጭምጭሚት በታች ማለት ነው ይሄኛው በቁርአንም በሐዲስም ማለት ነው ተጠቅሷል ለምሳሌ ወደ ሐዲስ ወሰንመጣ ረሱላችን አለይሂ ሰላቱ ወሰለም ብዙ ክስተቶች አሉ ከዛ ውስጥም አንዱ ምንድነው አንድ ቀን ወደ ሚስታቸው አይሻ ቤት ሲገቡ የአይሻ እህት አስማ ረዲየላሁ ዐንሃ ነበሩና ምን ለብሰው ነበር ስስ የሆነ ልብስ ለብሰው ነበር ማለትም ስስነል ጨርቁ የቆዳቸውን ቀለም የሚያሳይ ማለት ነው የዛኔ ረሱል አለይሂ ሰላቱ ወሰለም ፊታቸው እንደዚህ ያዞሩና ለአስማ ምናላት ኢነል መርአተ ኢዛ በለገት ላ ይስሉሁ አን ዩራ ሚንሃ ኢላ ሃዳ ወሃዳ ብሎ ረሱል አለይሂ ሰላቱ ወሰለም ታሳያቸው ማለት ነው ምንድነው አንድ ሴት ልጅ ባሊግ ከሆነች ደም ካየች አሉ ረሱል አለይሂ ሰላቱ ወሰለም ፊትና እጅ ሲቀር መክፈት አትችልም ብሎ ረሱል አለይሂ ሰላቱ ወሰለም ተናግሯል ማለት ነው እና አሁን
ሂጃብ ሲባል አንዳንድ ሴቶች ምንድነው ሂጃብ ይለብሳሉ ጉርድ ይለብሳሉ ከዛላ ከዚስከዚ ይከፍታሉ ማለት ነው ወይንም ጉርድ ይለበስና ጉርዱ ምን ይሆናል ቅድ ያለው ይሆናል እና በመትራመድበት ጊዜ እግሯ ይታያል ማለት ነው ላ ሂጃብ መልበሷን ብቻ ወይንም ጉርድ መልበሷን ብቻ አይደለም ማየት ያለባት በመንቀሳቀስበት ሰዓት ሰውነት ይታያል ወይ የሚለው ነገርም እሱን ማሰብ አለባት እሱን ስትቆም ሚሸፍናት ሆኖ ስትንቀሳቀስ ሚገለጥ ከሆነ ኃጢያት ላይ ልትወድቅ ነው ማለት ነው ሌላ ደግሞ ልብስ ሲባል አሁን አወቅና ከየት ስኬት መክፈት እንደምችል ምንጠቀመው ጨርቁ ራሱ ማቴሪያል ምን መሆን የለበትም ስስ መሆን የለበትም ስስ ስንል የቆዳ ቀለማችን ሚያሳይ መሆን የለበትም አሁን ሐዲስን ጠቅሰናል እኮ ረሱል አለይሂ ሰላቱ ወሰለም ፊታቸውን ያዞሩት ለምን ነበር የአስማ የለበሱት ልብስ ስስ ስለነበረ ማለት ነው ሌሎችም ክስተቶች አሉ ስስ ልብስ አውራ ለመሰተር እንደማይሆን ማለት ነው አንድ ቀን አኢሻ ቤት የ ወንድማቸው ሴት ልጅ ማለት የወንድማቸው ልጅ ትመጣለች አኢሻ ጋር ወንድማቸው ስነል የአብዱራህማን ማለት ነው ከዛ ኋላ ምን ለብሳ ነበር ሂጃብ የለበሰችው ስስ ሂጃብ ነበር ያው ሰሃበቶች ደግሞ ሐራም ነገር ሲያዩ ያው ቶሎ እርምጃ ወስደሉና ምንድነው ቀጥታ ያደረጉት አኢሻ ረዲየላሁ ዐንሃ ሂጃቡን አውልቆባት ማለት ነው ቀጥታ ለሁለት ነው የቆረጡት ቀደዱት ለምን ነው የቀደዱት ከዛሬ በኋላ ሌላ ሰው ይሄኛው እንደ ሂጃብ እንዳይጠቀመው ማለት ነው በሌላ ነገር እንዲጠቀሙት ወይ እንደ ሻሽ ሊሆን ይችላል ወይ ሌላ ነገር እንደ ምንድነው እንደ ገመድ ሊቋጥሩበት ሊሆን ይችላል ግን ማንንም ሰው ከዚህ በኋላ ይሄስ ሂጃብን እንዳይጠቀሙ ምን አደረጉት አኢሻ ረዲየላሁ ዐንሃ እንትን አደረጉት ቀደዱት ማለት ነው ስለዚህ ልብስ መልበሳችን ብቻ ሳይሆን ማየት ያለብን አንደኛ ዋጅብ የሆነብኝን ቦታ ሸፍኛለሁ ወይ ሁለተኛ ደግሞ የተጠቀምኩትስ ምን አይነት ነው አሁን አንዳንዴ ፋሽን ተብሎ ምን አይነት ይመጣል ሙሉ ጉርድ ይሆንና ከተወሰነ በኋላ እንትን ይሆናል ዳንቴል ይሆናልና ማቴሪያሉንም ግዴታ ማየት ያለብን ደስ ጉርድ ሆነ ወይ ሂጃብነቱን ብቻ አይደለም ማየት ያለብን ማለት ነው እስኪ ሙመሬ ሞዳን ቺልምጣና ደግሞ አሁን ያው ፋሽን የሚሉት ነገሮች አንስተናልና አሁን ላይ ያው ፋሽን ተብሎ የሚታሰቡ ግን ሸሪዓን በደንብ የጣሱ ክስተቶች በግልጽ ይታያሉ ይስተዋላሉ ለዚህ ደግሞ ያው መስጂድ ጁማአ ስትሄጂ የሚስተዋሉ ነገሮች ትላልቅ ነገሮች ያው ጁማአ ለሚሄድ ሰው ብዙ የምታየውም ነገር አለ የምትታዘቢውም ነገር አለ ከዛ በተረፈ ሁለቱ ታላላቅ ኢዶች ላይ ያለ መውሊድ በዓል ላይ ያለና እነዚህ ላይ የሚሰሩ ትላልቅ ስህተቶች አሉ ከነዛ በተጨማሪ አንድ ሁለት ብለን ልንዘረዝራቸው በግልጽ የሚጠቀሱ አሉ እና እነዚህ ጉዳዮች ምንድን ናቸው ሸሪዓን የጣሱ ነገሮች ሆነው ግን እንደ ፋሽን ይቆጠራሉ በአንዳንዶች አስተሳሰብ ዘንድ ማለት ነው እስቲ ስለ እነዚህ እናንሳ ያው አሁን እያየን ያለነው ነገር ኢፌክቶቹ ማለት ቶሎ ነው ወደኛ ማህበረሰብ እየመጣ ያለው ለምን ግሎባላይዜሽኑ አለ ሶሻል ሚዲያው አለ እና ቀጣይ የምናየው ቶሎ ማን ላይ ነው ልጆቻችን ላይ ማህበረሰባችን ላይ ወዲያው በድሮ ጊዜ ቢሆን ኖሮ ይሄ ትስስሩም አልነበረም የሶሻል ሚዲያው ትስስር አንድ ሀገር ላይ የታየ ፋሽን ወደኛ እስኪመጣ ጊዜም ይወስዳል ወይ ደግሞ ከመጣም በኋላ ወይ ተቀበዩዋለሽ ወይ አትቀበዩም ነገር ነው አሁን ላይ ያለው ነገር ግን ኢሚዲየትሊ ማለት እዛ ጋር የተከሰተውን ነገር በሰከንዶች ውስጥ እዚህ ጋር ይደርሳል ማለት ነው ይሄ መድረስ ብቻ ሳይሆን ደግሞ ይተገበራል ደግሞ ማለት ነው እና በጣም ማለት ከኔ አንዳንዴ ግራስ ኪገባኝ ድረስ ነው ነገሮች የሚሆኑት እና መስመር ሙስሊሙን ከመስመር ለማስወጣት እስኪመስልሽ ድረስ ነው ነገሮች የሚሆነው ማለት ነው ኢስላሚክ ፋሽን ብለሽ ወይ ደግሞ ኢስላሚክ ዲዛይነሮች ምናምን ብለሽ ካየሽ አሁን ያው ሁሉም ልጁም አዋቂውም ፋሽን ወጣም ያለ ነገር ማረግም ስትፈልጊ ስታስቢም መጀመሪያ ላይ ወይ ሶሻል ሚዲያው ላይ ነው ወይ ጉግል ላይ ነው የምታየው እና የሚያሳዩአቸው አይነት ነገሮቹ ራሱ ምን አይነት ነገር ናቸው ሲጀመር አንደኛ ሂጃብ ተብለው ስም ተሰጥቷቸው እየቀረቡ ያሉት ፕሮዳክቶቹ በራሳቸው ሂጃብነት ይዘት የሌላቸው ናቸው እንደተባለው ከጨርቅነቱ ከይዘቱ ብንነሳ ስስነቱ እንኳን ጸጉርሽን ሊሰትር ሊሸፍን ቀርቶ ካናት ከጀመረም ማለት ነው ጭራሽ የሚያሳይ አይነት ነገር ሆኖ ነው እየተሰራ ያለው ይሄ ፐርፐዝሊ የሚደረግም ነገር ነው ሙስሊሙን ከመንገድ ለማሳት ሙስሊሙ ደግሞ ይሄን ባየ ሰዓት
አንዳንዴ ነፍስያሽ የሚወደው አይነት ነገር ሊሆን ይችላል። ለምሳሌ ጨርቁን ከወደድሽው ከስር በደንብ የሚሰትርሽን አይነት ነገር ሚ ኮተን ሂጃቦች አሉ አይደል? አንደር ሂጃቦች አሉ። እሱን አድርገሽ በስርዓት ሂጃብሽ እንደታዘሽው መልበስ ማለት ነው። አንዳንዶቹ ደግሞ ይመጣሉ ሂጃብ ተብሎ አንገት ፒትል ሲለበስና ይሄ አናቱ ወደ ላይ ነው የሚታሰረው ሁላ ማለት ነው። ከዛ ጆሮ ጌጥ ምናምን የሚብረቅረቅ ነገር ይደረጋል። ያን ማድረጉ ለወጣቱም ሊያማልለው ይችላል አይደል እንዴ? ለልጁም ሊያስደስተው ይችላል። ግን ደግሞ ሸሪአ ነፍስያሽን ረግጠሽ ነፍስያሽ አላህ ባዘዘሽ መንዳት ማለት ነው። እና ይህን ለማድረግ ራስሽን መቆጣጠር መቻል አለብሽ። ጆሮ ጌጥ ማሳየት ማለት እኮ ቀስ ተብሎ ጆሮ እንድክፈት ስትይ እንዴት ነው? የተወሰነው የአንገትሽ ክፍልንም አብረሽ ገልጠሽ ነው ጆሮሽም እንድታሳይ የምትችው። ይሄ ሁላ ለምንድን ነው? ሂጃብ ብለው ስላስቀመጡልሽ ነው። አንዳንዱ ደግሞ ጭራሽ ዳር ዳር ላይ ጫፍ ላይ የሚራመድ አይነት ሰው ነው። ሂጃብ የሚለውን ስም ካገኘ ሂጃብ ተብሎ የለ እንዴ ብሎ ሊያረግ የሚሯሯጥ አይነት ሰው ነው ማለት ነው። እና ያ ከመሆኑ ግማሹ ጆሮ የሚያሳይ ጆሮ ጌጥ ማሳየት ይሄ የተፈቀደልን ነገር አይደለም። ይህንንም በጣም ልንጠነቀቀው ይገባል ማለት ነው። ሌላ ደግሞ ሂጃብ ተደርጎ ከስርም በደንብ ግጥም አድርጋ አገጫቸውን ድረስ በደንብ ሽፍን አድርጋ ስታይ ከፊት ለፊት ጸጉር የሚከፈትበት ሁኔታዎች አሉ። ሂጃብ የታዘዝ ነው ከጸጉርሽን ሙሉ ለሙሉ ግንባርሽን ሰትረሽ አገጭሽንም ጭምር ሀታ አገጫችንን ውዱእ የምናደርግበት ድረስ ነው አይደለ መዝጋት ያለብን። አንገታችን ክፍል መገለጥ ራሱ የለበትም ሂጃብ ስናደርግ። ያንንም ታሳቢ አድርገን ነው ሂጃባችንን ማድረግ ያለብን። ጸጉር ማሳየት ተብሎ ጭራሽ አንዳንድ ቦታ ላይ ጸጉር ተተኩሶ ምናምኑ ላ ይወጣል አይደለ እንዴ? አዎ፣ እሱ እንዳለ ሆነ ከፊት ራሱ በተለይ ይሄ ብዙ ወደ ዱባይ አካባቢ ይሄ አቡዘቢ ይሄ ኸሊጅ ሀገሮች የምንላቸው እንደ ባህል ይዘውታል። አሁን ደግሞ ወደ ኢትዮጵያ ዞሯል። ያው አዎ፣ እንዳልኩሽ ነው ግሎባላይዜሽኑም አለ። እዛ ሄደሽ ስትመጪም ያን ነገር ሙስሊሙ አድርጎት ስታይ ትክክል መስሎሽም ማለት ለጃሂል ሰው ከባድ ነው። እነሱ ራሱ አረቦቹ ራሱ ያደርጉ የለ እንዴ ብሎ የሚያደርግ ህዝብ ነው ያለው ማለት ነው። እና ያንንም ልንቆጠበው ይገባል ማለት ነው። ሀታ ጸጉራችን አንቺ ቤትሽ ላይ ለባልሽ ማለት ራስሽን ጠብቀሽ ወይ ተጋጊጠሽ ሊሆን ይችላል። ያን ደግሞ ደጅ ስትወጪ ተጠንቅቀሽ ተሰትረሽ ነው መውጣት ያለብሽ። ተሰርተሽ ያለውን ጸጉር እንዲህ ጥለሽ ከዛ ከኋላ ለሌላው እያሳየሽ የምትሄጅበት ሁኔታ መፈጠር የለበትም ማለት ነው። ሌላው ደግሞ በጣም የሚያሳዝነኝ ነገር ምንድን ነው? ድሮ አንዳንዴ ከእህቴም ጋር እንባባላለን። ድሮ ጨርቅ ርካሽ ነበር እንዴ? ማለት እንዴት ነው? ልብስ ሲሰፋ አይቆጠብም ነበረ። አይቆጠብም ነበር ስልሽ ሀታ ፋሽን ምናምን የሚባሉት ነው ሰፋፊ ልብሶች ናቸውና፣ አሁን ላይ ስታይ ግን ጨርቅ ተወዷል መሰለኝ እስክላድረ ጠቦ የምትለብሽው ልብስ ሀታ ከጎን ጠቦ ጨርሶ ማለት ነው። ከላይ ራሱ እንዲህ ለወገብሽ ራሱ እንዲህ ከፍ የሚል አይነት ልብስ አይደለም። እና ብዙ የታዘብኩት ነገር ምንድነው ሰላት ላይ ሴት መስጂድ ላይም በጣም ማለት ያሳዝንሻል። ጁምአ ላይ እንዳልሹ ማለት ነው ለሰላትም ሄደሽ ጎንበስ ሲል ጀርባው የሚከፈት ሰው ብዛቱ ማለት ያስደነግጥሻል። ይህን ያህል ሙስሊሙ ግንዛቤ የለውም ነው ወይስ ፋሽን ተብሎ ዲናችንን እየሸረፍን ነው? እና ስታጎነብሺ ታክሲ ላይም ሲወረድ ምናምን የሆነ የሚያሳቅቅሽ ነገር አለ። ጀርባ እንዲህ እስኪከፈት ድረስ ምን ሲሆን ማለት ከጀርባ አልፎ ውስጥ ላይ ያረግሽው ልብሶች እስኪታዩ ድረስ የሚሆንበት ሁኔታዎች አሉ። እና ይህን ሙስሊሙ በተለይ እህቶቻችን በጣም ልንጠነቀቀው የሚገባ ነገር ነው ማለት ነው። የተፈቀደው ይሄ አገጭ ጸጉር ምናምን ከምትዩ በተጨማሪ ይህም አይነት ነገር አለና ልብስ ስንለብስ ከፍ ያለ ነገር ከፍም ካላለ ካስጨነቀን፣ ድሮ እኮ ከነቴራም ቲሸርት ማድረሽ ወትፈሽ ነው አደለ የምትሄጁ። ጊዜ ያመጣው ነገር ፋሽኑ እንኳን አምሮን ብንለብስ ለዚህ አይነት ነገሮች ሴንሲቲቭ ልንሆን ይገባል። እንደተባለው ስንንቀሳቀስ ሲባል ምንም አይነት እንቅስቃሴ ሊያጋጥምሽ ይችላል። ከፍት ያለሽ፣ ዝቅት ያለሽ፣ ታጎነብሻለሽ አደለ እንዴ? ንፋስ ይመጣል፣ ይገልብሻል፣ ብዙ ነገር አለ። ለዛ ሁላ ተዘጋጅተን መውጣት አለብን ማለት ነው። እና ይሄ ጀርባ የሚከፈተው ነገር
ልንጠነቀቅለት ይገባል። ሌላ በተጨማሪ ደግሞ ቅልጥ የሚያሳዩ ልብሶች አሁን ላይ እንዲያውም በጣም ፋሽን ናቸው። ህዝበ ሙስሊሙ ኖርማል አርጎ ነው እየለበሰ ያለው። ይገርምሻል አሁን ገዛሎ ስቲንኮ ረጅም ራሱ ማታገኝበት ጊዜ አለ። አዎ ረጅምም ሆኖ በተለይ ሰሞኑን እያየን ያለነው ነገር አባያ በጣም ቆንጆ ሰፊ ይዘት ያለው ቆንጆ ያባያ ሆኖ ከስር ጨርቁ ሽፎን ነው የሚያሳይ ነገር ነው ወይ ደግሞ ዳንቴል ነው ወይ ደግሞ ይሄ ትራንስፓረንት የሆኑ ወንፊት አይነት ነገር ይዘት ያላቸው ናቸውና ይሄም ከሆነ ያውነት ወደነው ከገዛ ነው ራሱ ከስር ላይ ታይታችንን በደንብ ካልሲያችንን በደንብ አድርገን መጠቀም መሸፈን ይቻላል ማለት ነው። እና ፋሽንና ሲተብሎ ዲን ሚነካበት ምንም አይነት መንገድ መኖር የለበትም። መጀመሪያ ፕራዮሪቲ ምን ሰጠው ቅድሚያ ምን ሰጠው ለምናችን መሆን ይገባዋል ለዲናችን። ከዛ ወዲ ፋሽኑም ቢሆን በማንገላለጽበት መንገድ ማድረግ የሚቻል ከሆነ ማድረግ፣ ካልሆነ ደግሞ ፋሽኑ ይቀራል እንጂ ዲናችን የሚነካበት መንገድ አመለካከት ማስተካከል አለ መኖር የለበትም። እና ይሄንን ትምህርቱንም ግንዛቤውንም በተቻለ መጠን የሰማውም ላልሰማው ሙስሊም እያደረሰ በጣም በተለይ ከኛ ሀገር ከባህላችንም አንጻር ተቀባይነት የሌላቸውን ነገሮች እያስወገድን ብንሄድ ጥሩ ይሆናል ማለት ነው። አሁን ባልሹ ላይ ፋሽን ተብሎ አሁን ያው ጊዜውም ወቅቱም ለዛ ነገር ስለማይጋብዝ ነው እንጂ አሉ እኮ ፋሽን ሆኖ በጣም የሚያማምሩ የሆኑ አለ አትራክት የሚያደርጉ የሆነ አውራ ስትርትር የሚያደርጉ አይነት አለባበሶች አሉ። ያው ቀልባችን ወደዛኛው ስለሚያደላ ነው እንጂ እንደ ልብስ ካየሹ ራሱ አሉ የሚመጡ በጣም ጥቂት ውስን ቢሆኑ በብዛት ያው እንዳልሹ ወደዚህኛው ለመገላለብ የሚጋብዙት ናቸው። ማለት አውራሽን የማይሰትሩ ቢሆንም ግን እኛ የምር ያንን ያው ህዝቡ በብዛት የሚጠቀምለትን ነው አይደል ነጋዴውም ሊያመጣ የሚችለው ሰው ወደዛኛው እንደሚያደላ ስለሚታወቅ ያኛው ነው በብዛት የሚመጣው። ግን አሉ ይሄ አውራም የሚሰትሩ ሙሉ አባያዎች እስከ እግር ድረስ የሚሄዱ ፋሽን በዛ ላይ በጣም የሚያማምሩ አይነት ልብሶች አሉ። ያው እንዳልሹም ደግሞ ይሄኛው እንጠቀማለን ካልንም ደግሞ አውራችንን ሊሰትር በሚችል መልኩ ለምሳሌ አሁን ዳንቴል ከሆነ የሚከፈት አይነት ከሆነ ከውስጥ ቀሚስ በመደረብ እንችላለን። ካልሲያችንን በመደረብ ሊሆን ይችላል። ያው ፋሽንም ተብሎ ግን ፋሽን አትከተሉ አይነት ወቀሳ አይደለም እዚህ ጋር። ግን ፋሽኑም መሆን አለበት ሸሪያውን የጠበቀ መሆን አለበት የሚለውን ለማንሳት ያክል ነው ማለት ነው። እሙ ሱመያ ወደ አንቺ ልምጣና በሸሪያችን ያው መጀመሪያ ላይ የሚያነሳነው ነገር አለ። ሴት ልጅ አውራዋን የት ቦታ በምን ሁኔታ መልኩ መሰተር አለባት የሚለውን ጉዳይ እናንሳ። ለማን ምን ማሳየት ይፈቀድላታል የሚለው እሺ። ያው ቅድም ያልነው ፊትና እጅ ሲቀር ያልነው አጅነቢዎች ፊት፣ አጅነቢዎች ማለትም እሷን ማግባት ለሚችሉ ሰዎች ፊት ምንም መሸፈን ግዴታ ይሆንባታል። ፊትና እጇ ሲቀር ማለት ነው። የተቀረው ሁሉም ቦታ መሸፈን ዋጅብ አለባት። ይሄ ያለው ለአጅነቢዎች ነው። እሷን ማግባት ለማይችሉ ለቤተሰቦቿ ደግሞ ማናቸው እነዚህ ከተባለ ማህረም እንላቸው። ቁርአን ላይም ተጠቅሷል፣ ሱረቱ ኑር ላይ ተጠቅሷሉ። እነማን ናቸው? አባት፣ አያት። አባትና አያት ስንል ያው የቅድመ አያትም ቢኖር ራሱ ሁክም ነው የሚኖረው። ከዛ በኋላ ወንድም ስንል በእናትም በእናትና በአባት አንድ የሆነው በአባት ብቻም በእናት ብቻም እንዲሁም የጥቢና ወንድም ነው አይደለም የሚባለው በጥቢም ካላት እሱ ፊትም እሱ ምንድነው ማህረሟ ነው ማለት ነው። እንዲሁም ልጅ ከዛ በኋላ አጎቶች። አጎቶች ስንል እዚህ ጋር ግን የእናት አብሮ አደግ አይደለም ወይ የአባት አብሮ አደግ ወይ የአባት ጓደኛ ሳይሆን የአባት ወንድም የእናት ወንድም ማለት ነው። እነዚህ አሁን ማህረሞች ይባላሉ። እንዲሁም ልጇ የልጅ ልጇ ማለት ነው። እነዚህ ፊት ለፊት ማበይን ሱረቲ ወሩክባ ከእምብርቷና ከጉልበቷ መካከል ካለው ቦታ በስተቀር መክፈት ትችላለች። ይሄን ስንል ያው ተገላልጣ ትሄድ ማለት ሳይሆን ግን ያው ጸጉሯን፣ እጇን፣ እዚህ ጋር እግሯን መክፈት ትችላለች ማለት ነው። ሴት ፊት ለፊት እስከሆነ ራሱ ሁክም ነው። ማናት ሙስሊም ሴት ከሆነች ካፊር ሴት ሳይሆን ሙስሊም ሴት ከሆነችም ይሄ ራሱ ሁክም ነው ያለው። ማበይነ ሱረቲ ወሩክበቲ በስተቀር ያለው ከእምብርትና ከጉልበት መካከል ያለው ሲቀር ሌላ ቦታዋን ሴቶች ፊትም መግለጥ ትችላለች ማ ሙስሊም ነው ያልነው። ለምንድን ነው ካፊር ሴቶች ጋር ግን ከሆነ ዲን ከልክሎናል እነሱ ፊት መገላለጥ። ምን አይነት መገላለጥ? ራቁት መሆን ማለት ነው። አሁን ሴት ናት፣ ጸጉሬን እሷ ፊት መግለጥ እችላለሁ።
እጄ መግለጥ ይችላልው ትንሽ ግሬም የተወሰነ ፓርት መግለጥ ይችላልው ግን ከሱ በስተቀር ያለው ማለት አሁን ስራስ ሰራ መገላለጥ ወታዎች አሉ አይደለ እጄ እንደዚህ ሰብስባለው ሂጃብ ከፍታለው እዚህ ጋር ከፍታለው ትንሽ ግሬን ከፍታለው እንጂ አሁን ለምሳሌ ደረቴን ከፍቼ ሆዴን ከፍቼ ስራ አልሰራ ለስራ በሚመችን ሃይአ ያክል ሷፊት መክፈት ይችላልች ካፊራ ሴት ፍለፊት ለምንድን ይሄ ተባለው ካፊሮች አማን የላቸው ለምሳሌ አሁን ስትገላለጥ ፍለፊቷ ታያትና ለወንዶች ሄዳ ወይ አይቦን ወይንም ውበቷን ትነግራቸዋለች ከዛ በኋላ ወንዶች ምን ያረጋውታል ይፈታተናታል ማለት ነው አይብ ካለባት ደግሞ ምንድነው ወንዶች ማለት ለጋብቻም አይፈልጓትም ማለት ነው ስለዚህ ታማኝነት ስለሌላት ምን ከሙስሊሙ ሴት የበለጠ ካፊሩ ሴት ፊት ምን ትሆናለች ትሰተራለች ማለት ነው እዚህ ጋር ደግሞ በጣም ማንሳት የምፈልገው ምንድነው ይሄ መገላለጥ ቦታ ላይ ይሄ ሳውና ባዝ ይሄ ምንድነው ሆኑም ሞሮኮ ባዝ የሚባለው ስቲም አሁን ምንድነው ፍልዋሃን በቴጂ የቤተሰብ ይባልና ቤተሰብ ሁሉ ይሰበሰብና የቤተሰብ ተብሎ ቲኬት ተገዝቶ ሰፊ መታጠቢያ ቤት ሄዶ ይታጠባሉ ይሄን ግዜ በጣም መጠንቀቅ አለብን ሴት ለሴት ፊት ለፊት ምን ችግር አለው ብለው እርቃናቸው የሚታጠባሉ ይሄ በጣም ስተቱ ሐራምም ነው ጭምር ማለት ነው አላህ Subhanahu Wa Ta'ala ከልክሎላን ይሄ ተከለከለበት ህክማ የራሱ ይኖራል ማለት ነው ግን ይሄ አሁን እዚህ ጋር ባናነሳው ምንድነው ማረግ ያለብን ካፊር ከሆነች ጭራሽ ይሄ ወዳችን ድረታችን ሷፊት መክፈት አንችልም ከቤተሰብ ጋር ከሆነ ደግሞ ምን መሆን አለበት ማበይ ነሱራቲ ወሮክ ማሚባለው መሰተር አለበት ይሄ ቁምጣ ለብሰው ከላይ ቲሸርት ለብሰው ሊሆን ይችላል ያው ብቻ እርቃናቸውን መሰተር አለባቸው እርቃናቸውን ሴት ናት ተብሎ አሁን ዶርም ምራሱ ማለት ነው አሁን ዶርም በጣም አለ አይደለ ካምፓስ ላይ በጣም አለ ምንድነው በቃ ተለማመጅና ምንም ሃያኡም የለም አፍራትም የለም እንደ ቤተሰብ ትሆኛለሽ ሐታ ምንድነው ሾርት ራሱ እየለበሱ ምናምን ወደዛ ወደዚህ የሚሄዱ አንቺ ራሱ ስትደበቂ ምንድነው በተለይ በጥያቄው ሁላም ይመጣበት ነው ያኔ እንደሌላ ነገር ነው የሚያረጉሽ እንደው አዎ አሁን ይሄ ሞሮኮ ባዝ ቦታ ምናምን የተባለው ራሱ በጣም መጠንቀቅ ያስፈልጋል እሱ ሲደመር ሸሪዓዊ ይዘቱን ካየን ሰው ነው የሚያጥብሽ ራሱ ለኔ በጣም ያስደነገጠኝ ነገር ነበርና ሰው ነው ሊያጥብሽ የሚመጣው ሲጀመር ነገሩ ራሱ ይዘቱ ሸሪዓዊ ይዘት የለው ሞሮኮ ምንለው ነገር መታጥብሽ ደሞ ጭራሽ ሙስሊም ያልሆነች ተሆነና ደግሞ ነገሩን በጣም ይወሳሰባል ማለት ነውና በየፍልውሃው በየስቲሙ የሚደረጉ ነገሮች የእውነት ካያን አሁን ይሄ ዋክስ ሲደረጉ አሁን ሙሽራት ሆነና ሰውነቷ ሙሉ ዋክስ አደርጋለው ትልና hatta menum sayilebsu entin yastenyawoch no qabtwacho minam processoch alluna ihen ihen hulu setoch metenqeqallobachu betale muslimu buzu yezaynet bota la yitayal yawnetem degmo metekem felgeshim leteji tichayalesh gin degmo shari'awi izetun betebek melku mohon inorbetal no betam megalet endezi aynet lik yihone neger ust megenyet yelalem demo haqiqatan ahun ያው ሙስሊሙ ተጠቃሚ ነው እና እንደዛ አይነት ነገር አልፈልግም የሚል ከሆነ እነሱም ቆም ማመቻቸታቸው አይቀርም ያመቻቻሉ ማመቻቸታቸው አዎ ያመቻቻሉ አዎ አንዳንድ ቦታ ላይ ደግሞ ግራስ ኪገባሽ ድረስ አንቺን ነው በቃ የሆነ የተለየ ፍጥረት የሚያርጉ ይሁን ተጠቃቅን ጸጉር ቤት እንኳን የሆነ ፈር ወንድ ይመጣል ምናምን ነገር እስቲ አሮን ለምትኩ እዚህ ይሰራሉ ምናምን አይነት ትባይበት ምንቻለ ማለት እኛ አዳፕት እንዲያርጉት ስለፈቀድንላቸው ነው እንጂ አሁን ለምሳሌ አንቺ የሆነ ፓርት ላይ ጓደኞችሽን እንደዚህ እንደዚህ አይነት ነገር እኮ በሃይማኖታችን አይቻለም የኛ አስተምሮ እንዳይፈቀድም ካልሽ ካንቺ በኋላ የሚያገኙአትን ሙስሊም ሴት እንደዛ አድርገው ነው የሚያስቡት ካንቺ በፊት የነበረችው ደግሞ የሆነ አስተሳሰብ ጥላባቸው ካለፈች እንደዛው እሷን አስተሳሰብ ይዘው ነው የሚያልፉትና እኛ ኦፖርቹኒቲዎችን ክፍት ስላረግንላቸው እነሱም የሚያመቻቹበት ምንም ምክንያት የለም እኛ በሩን አልዘጋንም ለዛ ነው እኛው ብናስለምዳቸው ግን እነሱ እንጀራቸው ስራቸው ስለሆነ ደግሞ ለሙስሊማ ሴት የሚመች በሚመች ሁኔታ ሸሪዓችንን በማይነካ ሁኔታ ደግሞ ስራቸው ስለሆነ ያመቻቻሉ። እስኪ አሁን ደግሞ ኡሙ መርየም ወደ አንቺ ልምጣና ያው አንዳንድ ከውቀት ነፃ የሆኑ ሰዎች ማለት እንችላለን የሴት ልጅ ድምጽ አውራ እንደሆነ አድርገው የሚያስቡአሉ ሴት ልጅ ራሷም እኛም አውራ እንደሆነ እንደምታይት እንደሌለብን አድርገው የሚያስቡ ሰዎች አሉና እስኪ እነዚህ ነገሮችን እናንሳ። አው በርግጥ ሴት ልጅ በሴትነቷ ብቻ
አውራ አይደለችም። ሐዲሱ ያዘዘብን ዲኑ ያዘዘብን ነገሮች አሉ። መሰተሩ ይወደድላታል። ለምን? በወጣች ጊዜ በተጋለጠች ጊዜ ሸይጣን ምን ስለሚያደርግባት ነው? እሽቲጋል ያደርግባታል። በምንዋ ልፈትን ሰው ብሎ በቃ እሷን ስራ ስለሚያረጋት ነው ተሰተርም የተባለው ማለት ነው። እኛም ደግሞ በምንወጣበት ሰዓት ደግሞ ተሰትረን ስንል ጊዜ አሁን ላይ ያው ተገልብጧል ነገሩ ራሱ ስንወጣ ነው አይደል እንዴ? እኛም ተኳኩለን ሽቶ ተነስንሰን እየወጣን ያለ ነው። እንደዛ ሳይሆን መሆን ያለበት ደጅ ስትወጣ አይን በማትስብበት መልኩ ትውጣ ነው የሚባለው። ሸሪዓ ያዘዘን ይህን ነው። ስትወጣ ደግሞ መውጣት ይኖርባታል አንዳንዴ፣ ወይ ደግሞ ስራ ይኖራታል ወጣ ሰርታ የምትተዳደር አይነት ትሆናለች። እና ስትወጣም ደግሞ ሸሪዓውን በጠበቀ መልኩ የምትወጣ ከሆነ በይዞቷ በሴትነቷ ብቻ አውራ የምትሆንበት መንገድ የለም። እንደዚሁም ደግሞ አንዳንዴ ደግሞ እንዳልሽው የምርም ደግሞ ከእውቀት ነፃ የሆኑ ሰዎች አሉ። እንድታወሪ ራሱም አይፈቅዱልሽ። ማለት እኔ አንድ ጊዜ ገጥሞኝ ነበርና ማለት ልጅም ነበርኩና በጣም ነው በቃ የእውነት ተሰማኝ። ታውቂያለሽ ኡስታዝ ናቸው ያቀራሉ መስጂድ ውስጥ ማለት ነው። እና ያቀሩሻል እኮ እዛው ውስጥ አብረን ነው የምንቀራው። ማለት ኡስታዝ ናቸው እኛ ተማሪ ነን ያቀራሉ። ደጅ ስንወጣ ይጂ ምናምን ማለት እኔ እንጃ በልጅ ልብሽ የማይባል ነገር ማለት ነው። አንቺም ደግሞ አንዳንዴ ልጅ ሆነሽ የተለጠፈብሽ ነገር እኮ ጭንቅላትሽ ላይ ይቀራል አይደለ? ሂዱ ሂዱ ምናምን በቃ ምንጭቅጭቅ አረጉንና ምንድነው ስንል ጊዜ ሴቶቹ እለፉ ነገር መጀመሪያ አሉና ከዛ እንዲህ ውስጥም ያቀሩን ኡስታዝ አይደሉ እንዲያች ራስሽ ግራ ገብቶ ከዛ አውራ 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 ናችሁ ሂዱ ማለት በሰዓቱ አውዙ ቢላህም የሚሉ ምን ተቀን እንደዛ ነው የሆኑብን። ማለት ብታያቸው እንደ ሸይጣን ነገር ነው ያደረጉንና አንዳንድ ሰው የእውነትም አሁን ኢልሙን የምታስተላልፊበት መንገድ ሂክማ ጥበብ ይፈልጋል የተባለው ለዚህ ነው። ልጅ ሆነን ጭንቅላትሽ ላይ የሚቀረጽብሽ ነገር መቼም አይለቅሽም። እና መልካቸው ሁላ አይጠፋኝ ለምን በቃ ስሙኒ ነው ያደረጉን በአንዴ ማለት ነው። ለልጅም ቢሆን መንገርም ካለብሽ ሸሪአን የምትናገሪ ከሆነ እንዲህ ነው በዲን እንዲህ ነው ሴቶች እንዲህ ብዙ ደጅ አትውጡ፣ ወይ ደግሞ ስትወጡ አለባበሳችሁን አሳምራችሁ ተሰትራችሁ አይነት ነገር ቢነግሩሽ ለአንቺም ኮንቪኒየንት ነው። አምነሽ እሺ ብለሽ ዲን ነው ብለሽ ትወስጂዋለሽ ማለት ነው። አንዳንድ ሰው ድምፅሽም አውራ ነው የሚልሻለ አታውሪ ማለት አጅነቢይ ባለበት አታውሪ የሚሉሽ አይነት ነገርም አለና ይሄ በጣም ኤክስትሪምነት ነው። ይሄ ከዲን የወጣ ከሸሪያ የወጣ ነገር ነው ማለት ነው። ሀታ በሰሃቦች ጊዜ ካየን እኮ መስጂድ ላይ ወንዶቹ ቀድመው ሴቶቹ ከኋላ ሆነው ነበር የሚስተገዱት። ለሴቶች ተብሎ የተዘጋጀ ለብቻቸው ክፍልም አልነበረም። እሱ ብቻ አይደለም፣ ስንት ፈቂሆች ነበሩ ሰሃቢያቶች። እና አይሻን ካየን በረመዳን ራሱ ስንት ፈቂህ ነበር የሚያወጡት። ፈቂህ ስልሽ ተክነውበት በአንድ ረመዳን ዑለማ ነበር የሚያስመርቁት ማለት ነው። እና በምናቸው አስተምረው ነው አይደለ እንዴ? በድምጻቸው አስተምረው ነው። እና ድምጽሽ አውራ ነው እንደዚህ በጣም የሚያሳቅቅሽ አይነት ነገሮች አሉ። ያ ከኤክስትሪምነት ጋር የተያያዘ ብዬ ነው የምፈረጀው። እና ሴቱም ቢሆን ግን የእውነትም ደግሞ ተጋላጭ ባይሆን ጥሩ ነው። አሁን ላይ የምናየው አይነት ነገር ሴቱን ለፊትና የሚያጋልጥ አይነት ነገር ነው። ሴቶቹ የት ነው የሚታዩት? መስጂድ ነው የሚታዩት ወይስ ካፌ ላይ ነው የሚታዩት? መዝናናት ራሱ ስንባል ምን እየመሰለን እየመጣ ነው? ወይ ካፌ ላይ ቁጭ ብለሽ ትዝረከረክ ያለሽ ወይ ደግሞ የሆነ ቦታ ወጥተሽ ሊመስልሽ ይችላል ማለት ነው። እንደዛ ሳይሆን ራሳችንን ሰትረን ደግሞ ራሳችንን የምናዝናናበት ብዙ መንገዶች ስላሉ እነሱን አማራጮቻችንን ብንወስድ ለእኛም ለሴቶቹ ይበልጥ ተሰተሩ ስለተባለ ጥሩ ነው እንጂ በጣም ኤክስትሪም የወጣ የዚህ አይነት አመለካከት ደግሞ አስፈላጊ አይደለም። ዲኑ ያዘዘውም የሸሪያን መንገድ አይደለም ማለት ነው። እንዳልሹ ነው። አሁን ብዙ ክስተቶችም አሉ እኮ በረሱል ጊዜ አለይሂ ሰላቱ ወሰላም የተከሰቱ ሴት ልጅ ማለትም ዲን በዘዛት መንገድ ከለበሰች በታዘዘችው ከታዘዘች አውራ እንዳልሆነች ብዙ ክስተቶች አሉ። ለምሳሌ አሁን አንድ በሐጅ ላይ ያሉ ማለት ነው ረሱል አለይሂ ሰላቱ ወሰላም አንዲት ሰሓቢያ ከሩቅ
ልጇን ህፃን ልጅ ነበት አንስታ ወደ ላይ ያ ረሱላህ የኛው ሀጅ አለው እንዴ ብሎ ጠየቀች። ና ረሱል ምናን ሰለላሁ ዐለይሂ ወሰለም አንቺ እንዴት ጮክ ብለሽ ታወሪያለሽ አይደለም ያሏት። ምንድነው ያሏት? አው ለምንድነው ለአጅሩም አለሽ አሏት። ለምን ህፃን ልጅ ስለሆነ እሷ ናት ሀጁን የምታረግለትና ይቻላል ላንቺም ሀጅ ለሶስት ታረግለት አጅር ነው አለው ያሏት እንጂ ምን አላሏትም። እንዴት ድምጽሽን ከፍ ታረጊያለሽ? ከፍ ስንል አደብ ያጣ ማለት አይደለም። እሷ አሁን በአደብ ነው ድምጿን ከፍ አድርጋ ረሱልን አለይሂ ሰላቱ ወሰለም የጠየቀችው። ግን የዛኔ በእውነት የሴት ልጅ ድምጽ አውራ ቢሆን ኖሮ ረሱል ምን ይሏት ነበረ? እንዴት ታናግርኛለሽ? ወይ በሚስቶቼ በኩል ወይ በልጆቼ በኩል መምጣት ነው ያለብሽ ብሎ ይመልሷት ነበር ረሱል አለይሂ ሰላቱ ወሰለም። እና ጊዜ አይበቃንም እንጂ ብዙ ሀዲሶች አሉ። ሴቶች ራሱ እኮ ረሱል ጋር እየመጡ አለይሂ ሰላቱ ወሰለም ወንዶች እኮ ጊዜያችን ሁሉ ተሻምተው ወሰዱብን፣ ለእኛም ጊዜ አድርጉልን፣ ደርስ ስጡን ብሎ ረሱልን አለይሂ ሰላቱ ወሰለም ጥያቄ ያቀረቡበት ጊዜ አለና ምንድነው ሁሌ ወሰጥያ ነው፣ መሀል ላይ ነው ዲናችን ሁኑ የሚለን። በዚህ በኩልም ማክረር የለም በዚህ በኩልም ማክረር የለም። እና ይሄ ሸሪዓውን እስከ ጠበቀች ድረስ ሴት ልጅ ምንድን ነው አውራ አይደለች። ረሱል ያልከለከሉትንም ተነስቶ መከልከል ማለት ይሄ ከመስመር መውጣት ነው። እሳቸው የእውነት ሐራም ቢሆን ኖሮ ወይ ክልክል ቢሆን ኖሮ መጀመሪያ እሳቸው ነበሩ የሚከለክሉት፣ ነቢይ ስለሆኑ ዋና እሳቸው መንገዱን ይዘው ስለመጡ ማለት ነው። ግን አንዳንድ ሰዎች በሚናገሩት ነገር ወይም ደግሞ አንዳንድ ሰዎች ባረቀቁት ነገር ተነስተን እንዲህ ነው ብለን መፈረጅ ደግሞ አግባብ አይሆንም ማለት ነው። ያው እዚህ ጋር ደግሞ የሆነ አንዳንዴ የሆነ የምርም የሆነ ቀልብ የሚሰብሩ ነገራቶች አሉ። ያው መስተተሩ እናንተ እንዳላችሁት በላጮ ነው። ሴት ሲያዩ አንቺም ጋር የገጠምሽ ገጠመኝ አለ ተአውዙ ለሚያደርጉ የምር ያ ነገር ደግሞ ቀልብ ይሰብራል። ያው እንዳልሽው ከረሱላችን አለይሂ ሰላቱ ወሰላም የመሳቸው የመጡበት መንገድ ነው የኛ መንገድ አይደለ? እሳቸው የሄዱበትን ነው እኛ ተከትለን የምንሄደው፣ እና ከእሳቸው የበለጠ ማንም ማዋቂ የለም። ያው እሳቸው ደግሞ ይሄ ነገር በሸሪያችንን የሚጥስ ነገር ቢሆን ኖሮ በዛን ሰዓት ያስጠነቅቁ ነበር ማለት ነው። ስንናገርም በሂክማ ተሳስተሽ ሊሆን ይችላል። አንቺ ግን የሚነግርሽ ሰው በሂክማ ሲነግርሽ ይበልጥ ተቀባይነት ይኖረው። ያው ሸሪያውን የሚያውቅ ሰው እኮ የሆነ አይቶ ዝም ብሎ ነው የሚያልፈው። ግን የማያውቅ ሰው ልቡ የምር ቀልቡ ይሰበራል። የሆነ አንዴ እንዴት ነው አሁን አንቺ መጀመሪያ ቀን መስጂድ ትሄጂ ሄሽ ምናምን ነገር ከተባልሽ እዛ መስጂድ አይጋብዝሽም። ግን ጥሩ ፊት ካሳዩሽ እንደዚህ እኮ እንደዚህ ነው የሆነ አሰጣጥ አለው ሂክማ አለ አይደለ? በሂክማ የሆነ ነገር እንትን ሲሉሽ የሆነ ለመሄድም እንትን ለማለት እንችላለሽ። አትሊስት ሰው ዒልሙን ሊለይበት እስከሚችልበት ደረጃ ራሱን አውቆ ከሀራም ሊጠብቅ በሚችልበት ደረጃ እስከሚሆን ድረስ እንደዚህ አይነት ነገሮች ላይ ብንጠነቀቅ ጥሩ ነው እንላለን ማለት ነው። ክብራትና ክብራን ተመልካቾቻችን እየተከታተላችሁ የምትገኙ ሴትነት ፕሮግራማችንን ነው። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ተመልሰናል። ክብራትና ክብራን ተመልካቾቻችን እየተከታተላችሁ የምትገኙት ሴትነት ፕሮግራማችን ነው። ለዛሬ ደግሞ መወያያ ርዕሰ ጉዳይ አድርገን እየተነጋገርንበት የቆየ ነው ከሴት ልጅ ጋር አለባበስ በተያያዘ ጉዳይ። የሸሪያዊ ደነገገደን አለባበሶች ምን አይነቶች ናቸው? ሴት ልጅ በማን ፊት ምን መክፈት ይፈቀድላታል? እንዲሁም ደግሞ ከዛ በተጨማሪ የዚህን ርዕስ ማንሳት አስፈላጊነቱ ምንድን ነው የሚለውን ከረፍት በፊት አንስተናል። አሁን ደግሞ ከረፍት በኋላ እስኪ ሙስመዬ ወደ አንቺ ልምጣና ያው ሂጃብ ዋጅብ የሆነበት ክስተት አለ በእያንዳንዱ ሙስሊም ሴት ላይ ማለት ነው፣ ለአቅመ አዳም በደረሰች ላይ እና ያን ክስተት እስኪ እናንሳ። ማለትም ረሱል አለይሂ ሰላቱ ወሰላም ያው ዳዕዋ ሲጀምሩ ሁሉም ነገር አንድ ላይ አይደለም ዋጅብ የሆነው፣ ያው ጊዜው እየጠበቀ እንደ ሁኔታው እንደ ክስተቶች ነበሩ ድንጋጌዎች እየወረዱ የነበረው እና መጀመሪያ ላይ ሴት ሙስሊሞች ላይ ሂጃብ ማድረግ ዋጅብ አልነበረም። እና ምንድን ሁር የሆነችው ነጻ የሆነችውም ሴት ባሪያ የሆነችውም ሴት ሁለቱም ምን ያደርጉ ነበረ? ጸጉራቸውን ገልጠው ከፍተው ነበር የሚሄዱት የነበረው። እና አላህን የማይፈሩ ወንዶች ማለት ነው ለባሪያዋ እንደሚተናከሏት ሁሉ ሁር የሆነችውንም ያስቸግሩ ነበረ። እና አላህ ስብሓንሁ ወተዓላ የዛኔ ቁርአን አያ ወረደ ምን የሚል ወላ ዩብዲነ ዚነተሁነ ኢላ ማ ظሀረ ሚንሃ ወሊየድሪብነ ቢኹሙሪሂነ ዓላ ጁዩቢሂነ የሚል ቁርአን አያ ወረደ ማለት ነው። ይሄኛው ቁርአን አያ ማለት ነው ብዙ ነገር እንረዳበታለን።
ብዙ በከብዙ ኺላፎችንም የሚያወጣን ቁርአን አያ ነው ግልጽ የሆነ ነው ኢንሻአላህ ትርጉሙን አሁን አንድ ላይ ምን ይሆናል ይሄኛው ምንድነው መጀመሪያ ላይ ሂጃብ ዋጅብ ሲሆን ምንድነው የሚያርጉት የነበረው ጸጉራቸውን ብቻ ነበር የሚሸፍኑት ማለትም አሁን ፎጣ ነገር ያመጣሉ እንደዚህ ለቀቅ ያርጉታል እንጂ አንገታቸውን እዚህ ጋር ደረታቸውን አይሸፍኑም ነበር እና አላህ Subhanahu Wa Ta'ala ምን አላቸው ዚናቸውን የሚያረጉበት ቦታ ይሸፍኑ ዚና ስንል እዚህ ጋር አሁን ጆሮጌጥ የሚያረጉበት ቦታ አሁን ቅድም ላነሳሽው ማለት ነው አሁንም እጅ የእጅ ምንድነው የሚባለው የእጅ አምባር የሚደረግበት ቦታ እንዲሁም እግር ላይ የሚደረጉ አሉ ያው በባህላችን ብዙ የተለመደ ባይሆንም አረቦች ይጠቀማሉ ከቁርጥጭሚት በላይ ትንሽ ከፍ አድርጎ የሚያረጉታልና ይሄን የሚያረጉበት ቦታን ምን ያድርጉ ይሸፍኑት ዚናውን ሳይሆን የተባለው ቦታውን ማለት ነው እንጂ ሴት ልጅ አሁን ለምሳሌ ሂጃብ ለብሳ ለምሳሌ እዚህ ጋር አሁን የሀብል ብታረግ حرام ሰራች ማለት አይደለም እዚህ ጋር የሚፈለግበት ምንድነው እነዚህ ጌጦች የሚቀመጡበት ቦታ ይሸፍኑ እንዲሁም ሆሙር ማለት እዚህ ጋር ምንድነው ጸጉር መሸፈኛ ማለት ነው ይሄ ጸጉር የሚሸፍኑበት ጨርቃቸው እንደሞ ምን ያድርጉ እዚህ ጋር ጁዩቢህነ ማለት እዚህ ጋር ነው እዚህ ጋር ምን ያድርጉበት እንደዚህ ሸፍኑት ማለትም ከዚህ አንስቶ ካገጫችን በታች ያለው አንስቶ እስከዚህ ያለው ምን መሆን አለበት መሸፈን አለበት ማለት ነው እንጂ አላህ Subhanahu Wa Ta'ala ፊታችሁን ሸፍኑ አላለም ይሄ በጣም ግልጽና ግልጽ የሆነ ቁርአን አያ ነው ማለት ነውና አኢሻም ቢሆኑ ኢብኑ አባስ ቢሆኑ ሌሎችም የሰሐበቶች ዑለማዎችም ቢሆኑ እንዳስተላለፉት ሴት ልጅ ምንዋን ነው መክፈት የምትችለው ፊትና እጇን መክፈት ትችላለች እጅና ፊቷን መሸፈን ምን አይደለም ዋጅብ አይደለም እና ፈልጋ ለምታረክ ሴት ትችላለች ትችላለች ለሸፈን አው እሱም በኋላ እናነሳዋለን ሌላ ቁርአን አያ ማለ ግን እዚህ ጋር ምንድነው ሸሪዓ ምን ደነገገ የሚለውን ግን በግልጽ ማስቀመጥ ስላለብን ነው ፊትን መሸፈን ማለት ነው ዋጅብ አይደለም ለማን ነበር ዋጅብ የሆነው ለረሱል አለይሂ ሰላቱ ወሰለም ሚስቶች ማለት ነው ለምን አላህ ቁርአን ላይ ምን ብሏል ያ ኒሳ አንነቢይ ለስቱነከ አሐድ ሚነ ኒሳ ነው ያለው እናንተ ያአላህ የረሱል አለይሂ ሰላቱ ወሰለም ሚስቶች ህክማቹ እንደ ሌሎች ሴቶች አይደሉም ተብሏልና ለነሱ ለየት ያሉ የተወሰኑ ህክሞች አሉ ከነሱ ህክሞች ውስጥ አንዱም ነው ፊታቸው መሸፈን ዋጅብ ነበር በነሱ ግን ኒቃብ መልበስ ኒቃብ ስንል ያው አይን መክፈት ያለበት ሳይሆን ሙሉ በሙሉ መሸፈን ማለት ነው እና ቅድም ያልኳችሁ ቁርአን አያ ሲወርድ ማለት ነው ምንድነው ሰሐብ የሴት ሰሐቢያቶች ምንድነው ያደረጉት አንዳንዶቹ ስካፍንጫቸውም ይሸፍኑ እንደዚህ ያደርጉና የሚሸፍኑ ነበሩ አንዳንዶቹ ሐታ አይን አንድ አይናቸውን ሁሉ እንደዚህ የሚሸፍኑ ነበሩ በጣም በቃ ለመሰተር ካላቸው ፍላጎት ማለት ነው እና ለሂጃብ የወረደበት ክስተት ይሄ ነው ማለትም ሴት ልጅን ለመጠበቅ ማለት ነው እስኪ ሙመሪያም አሁን ደሞ ዳንች ልምጣና ያው የኛ የሙስሊም ሴቶች አርአያዎች የታወቁ ቢሆኑ ግን ባለባበስ ላይ ደግሞ የኛ አርአያዎች ማን ናቸው የሚለው እናንሳ አው ያው ሁልጊዜ አርአያችን ማድረግ የሚገባን የነብያችን ሰለላሁ ዐለይሂ ወሰለም ሚስቶቻቸው እንደዚሁም ደግሞ ሰሃባዎችን ከነሱ አስቀጥለን ደግሞ ሰለፎችን ነው አርአያዎቻችን እናደርቀው ማለት ነው ለምን በዚህ ጊዜ ነብያችን አለይሂ ሰላቱ ወሰለም ይሄ ጊዜ ጥሩ ጊዜ ነው ብለው ስላሞገሱት እንደዚሁም ደግሞ ፈሳድ ያልበዛበት ጊዜ ስለነበረ ማለት ነው ከዛ በኋላ ነው ነገሮች እየተሸራረፈ ዲኑም ሰውም ለዲኑ ያለው እውቀት እየቀነሰ ሲመጣ ነው ነገሮች እየተበለሻሸ የመጣው ማለት ነውና አሁን ምን ያየው ደረጃ ላይ ደርሷል ማለት ነው ሁልጊዜም ምንከተላቸው የኛ ሞዴሎች መሆን ያለባቸው እነዛ ታላላቅ ሴቶች ናቸው ሰሃባዎቹ ማለት ነውና ለሁላችንም ለትልቃችንም ለትንሻችንም ቢሆን እንዴት ነበሩ የሚለውን ነገር አውቀን hatta ባለባበስ ብቻ አይደለም ጸባያቸው ለዲን የነበራቸው ፍቅር ስራ ላይ ሆነው ምን አይነት ሴቶች ነበሩ ቤት ውስጥስ ምን አይነት ሴቶች ነበሩ የሚለውን ነገር ምሳሌዎቻችን ማድረግ የሚገባን እነሱ ነው እንጂ አሁን ላይ እንዳለነው ከዲት ፊልም ሰሪ ከዲት ሞዴል ከዲት አክተር መሆን የለበት ነው ኮሚሰፋ እንዴት ነው ከዲት ለኦስካር ላይ የለበሰችው ልብስ ተብሎ ፎቶ ዲዛይነር ተብሎ መሆን የለበትም ለምን
እና ከሊት ዲዛይነሮችና ፊልም ሰሪዎችን ካየናቸው የመጨረሻ ደረጃ የፋሲክ መጨረሻዎች ናቸው ማለት ነው። የፊስክ መጨረሻ የሚያደርጉ ሰዎች ናቸውና እነሱ ሞዴላችን ያደረግን ጊዜ ምን ቀረን ማለት የእውነት ምን አይነት ሰዎች እንደሆኑ ካወቅን እነሱን ምንከተል ከሆነ በቃ ተበላሽተናል፣ የመጨረሻ ዘመን ላይ ደርሰናል ነው የሚባለው። እንደዛ ይሆንን ነው ያለነው እና በተለይ ለምንጠነቀቀው የሚገባው ማህበረሰባችን እነሱም በጭራሽ ሞዴል ማርገን እንደ ጥሩ ነገር ራሱ ልናቸው አይገባም። አንተ እኮ ይገርምሻል ለልጅሽ ራሱ እኮ አሁን ስም ሲያወጡ የሆነ አሁን ቱርክ ፊልም ላይ ምናምን የሚወዷት አክተር ስም ነው የሚያወጡት። እንደዛ የሆነ እየመጣ ነውና አላህ ይጠብቀን ለማንኛውም ከሁሉም ነገር። ግን እኛም ደግሞ ሰበብ መሆን መቻል አለብን። እንደገና ደግሞ ጥረትም አንዳንዴ ኤፈርትም ማሳየት እኮ አለብን አይደለ እንዴ? ለልጆቻችንም ስናሳይ እኛም ራሳችን ደግሞ ምሳሌ ስንሆን ፈረንጇ የሰራችሁን ነው እንደ ጥሩ ነገር አድርገን አይደል እንዴ የምናወራው የምንይዘው። ያቺ ዲዛይነር የሰራችሁ ልብስ ነው ለእኛ ጥሩ አድርገን የምናነሳው፣ ወይንም ደግሞ ያቺ አክተር የለበሰችው ምርጥ እንደሆነ ነገር አድርገን ነው የምንስለው። የእውነትም ደግሞ በእርግጥ እንደዛ እንዲሳልብን ስለሚፈለግ እነሱ ስንትና ስንት ኢንቨስት አድርገውበት ስንትና ስንት ተጨንቀውበት ስንት ዓመት ተጠበውበት የሚያደርጉት ነገር ቢሆንም ግን እኛ የእውነት ሞዴሎቻችንን ካወቅን ያንን ደግሞ ካስተማርን ላላወቀው ደግሞ ካሳወቅን እንደነሱ ነው መሆን የሚገባ ማለት ነው። ሰለፎች እኮ ሀታ ሲወራ ሴቶቹን ጀርባና ፊታቸውን አትለያቸው። እንዳሁኑ ተቁሞ ሁሉ ነገርሽ ታይቶ ሊፏጭልሽ ይቅርና ማለት ነው ፊት ለፊቷ ወዴት ነው ኋላዋ ወዴት ነው ሁላ አይታወቅም ነበር ከመስተተራቸው የተነሳ ማለት ነው። ሲወጡ የዚህ አይነት ሴቶች ነበሩና እንደነሱ ነው እንጂ ለመሆን ጥረታችንን ማድረግ ያለብን እንደ ፈረንጇ አይደለም መሆን ያለበት፣ ወይም ራቁቷ የምትሄደዋን አይደለም መከተል ያለብን። ያው አላህ ይዘንልን፣ አላህ ይራራልን ለሁላችንም። ግን እነሱን ብንከተል አሁን የምናየው አይነት ፊትና ማናየው ብዙ ነገሩ ሂክማ አለው እኮ። የታዘዝንባቸው ነገሮች አጠቃላይ ሂክማ አላቸው፣ ምክንያት አላቸው ሁሉ ነገሩ። ያን ስንከተል ደግሞ ውጤቱን እናየዋለን ነው። በተከተልነው ቁጥር ምን ያህል መብታችን እንደሚጠበቅ ምን ያህል እንደምንከበር እኛው ራሳችን በእጃችን ማየት እንችላለን ነው። ያው እዚህ ጋር የሰው ማህበረሰቡም እኮ ትልቅ ተጽዕኖ አለ ለዚህ። አሁን እንዴት ነው አንቺ አውራ ሰተረሽ ካልሲ ለባብሰሽ ምን ብለሽ ስትሄጂ በዚህ ልብስ ላይ ካልሲ ትባያለሽ ማለት ነው። በዚህ ሙቀት ትባያለሽ። ከላይ ደግሞ ይሄ ከውስጥም ራው ሊቅ ያምር ምናምን አይነት ነገር ነው ሰው በብዛት የሚያየው። ያው የምትኖሪበትም ሶሳይቲ ለዚህ ትልቁን ተጽዕኖ ይፈጥራል። አንቺ ያው በብዛት ከንግግር ይልቅ የድርጊት ሰው መሆን ይፈልጋል አይደለና፣ አንቺ የሆነ ተሰተረሽ በዙሪያሽ ያሉ ሰዎች አንቺ የዛ ነገር ባለቤት ሆነሽ ባዩሽ ጊዜ አንቺ ስትናገሪም ተሰሚነት ይኖርሻል እኮ። ግን አንቺ ያንን ነገር ሳታደርጊ ስትቀሪ አድርጉ እንኳን ብትይ የሚሰማሽ አካል የለም። ለምን? ራሷ እንዲህ ያደረገች አይነት ነገር ይመጣላ። ስለዚህ ሁሉም ከእናት ጀምሮ አባት፣ ሁሉም ሰው ሪስፖንሲቢሊቲ አለበት ለዚህ ነገር። አትሊስት ራሳችን መሰተር ባንችል እንኳን የሰተሩ ሰዎችን ስናይ ማሳቀቅ መቻል የለብንም። እነማ እነሱን ማበረታታትና እንደነሱ ለመሆን መጣር ነው ያለብን። አዎ እና እዚህ ሰሃበቶች ስትይ ማለት ነው በጣም ሀያ ነበራቸው። ሀታ መንገድ ላይ ራሱ ሲሄዱ አሁን እንዴት ነው በአሁኑ ጊዜ እኮ ማዶ ተሻግረሽ ጮኸሽ ሰው ትጠሪያለሽ። ኖርማል አይደል? ኖርማል። ግን አሁ የእነሱ ልነግራችሁ ነው አሁን ምን ያክል ልዩነት እንዳለ ማለት ነው። እነሱ መንገድ ላይ ሲሄዱ ራሱ ወደ ግድግዳ ፈልጎ ነበረ ወደ ግድግዳ የሚሄዱት። ሀታ ልብሳቸው ምን እስከሚሆን ድረስ ግድግዳው ላይ እስከሚቀር ድረስ ማለት ነው በጣም ጥጋቸውን ይዞ ነበር የሚሄዱት። እና ቁርአን አያም ላይም እኮ ወርዷል ያ አዩሃ ነቢዩ ቁል ለአዝዋጅከ ወበናቲከ ወኒሳኢ ልሙእሚኒን ዩድኒን አለይህነ ሚን ጀላቢቢህነ የሚል ቁርአን አያ ወረደ። ና እችኛዋ ጋናት ብዙ ሰው ኺላፍ የመጣበት ይሄ ጀላቢብ ማለት ወይም ጅልባብ የምንለው እኛ በተለምዶ ከራስ ተለብሶ እስከ እንደዚህ በቃ በሰፊው የሚወርድ ነው። ና እስከዚህም ሊመጣ ይችላል እስከ እግርም ሊሄድ ይችላል። እና ይሄኛው አላህ ስብሓነሁ ወተዓላ ለረሱል አለይሂ ሰላቱ ወሰላም ሚስቶችም እንዲሁም ምንድን ነው ለልጆቻቸውም
ለሌሎች ለሙስሊም ሴቶችም ይሄን ጅልባብ ያድርጉ የተባለው ያው ልብስ ላይ የሚደረብ ነው። ምንድነው ሚንባብል ኢስቲህባብ በሱና መንገድ ነው እንጂ በውጁብ መንገድ አይደለም። ለምን ይሄኛውን የሚያስረዱ ብዙ ሐዲሶች አሉ። ለምሳሌ አስማ ቢንት አቢበክር እንደምናውቀው ሂጅራ ላይ ትልቅ ሚና ነበራቸው። የአቡበክር ልጅ ማለት ነው። ምን ያረጉ ነበር? ዋሻ ውስጥ 3 ቀን አካባቢ ቁጭ ብሎ ነበር። እነማን ነብይ መሐመድና አቡበክር ረዲየላሁ ዐንሁና ምግብ ማን ነበር የሚያመላልስላቸው ነበር? አስማ ነበር። እና አስማ አንድ ጊዜ ምን ያደረጉት ሂጃብ ጨርቃቸው ማለት ነው ለሁለት ቆርጠውት አንደኛውን ምግብ የሰሩበትን ቋጠሩበት፣ ሁለተኛውን ደግሞ እዚህ ወገባቸው ላይ አሰሩበት። እና ረሱል ምናላቸው ቅጥያ ስም ሰጧቸው። በዚህ ምክንያት ዛቱ ኒጣቀይን ብሎ መልስ ሰጠ። ምንድነው ቅጥያ ስም አወጡላቸው ረሱል አለይሂ ሰላቱ ወሰለም እንጂ እንዴት ጅልባብ አለበሽም ብሎ አልተቆጡም። ለምን ይሄን ሲያስሩት እንዴት ሆነ? ሸሚዝና ጉርድ እንደለበሱን የሆነውና ረሱል አለይሂ ሰላቱ ወሰለም አልተቃወማቸውና ይሄም ሆነ ሌላ ሐዲሶችም አሉ ጅልባብ ግዴታ እንዳልሆነ የሚያመላክት። ግን ቅድም ለተነሳው ጥያቄ ማንን ነው አርአያ ማድረግ አለብን ሲባል እንደ ሰሃበቶች ሁሉም ጅልባብ ይለብሱ ነበር ለማለት ሳይሆን ግን በጣም ይሰተሩ የነበሩ ሰሃበቶች እንዲሁም የረሱል አለይሂ ሰላቱ ወሰለም ሚስቶች እንደነሱ አይነት መልበስ የተሻለ ይሆናል ማለት ነው። ጅልባቡን መልበስ የማትችል ከሆነ ሰፋፊ ሆኖ እሷ በምትፈልገው ስታይል ሆኖ ግን ጉርድና ሸሚዝ ሊሆን ይችላል፣ ሌላ ስታይል ሊሆን ይችላል። ግን ሰፋፊ የሆኑ ሰውነትን የማያሳዩ ልብሶችን ሊለብሱ ይገባል ማለት ነው። እና እዚህ ጋር አንድ ለእህቶቻችን ማስተላለፍ እንፈልገው ምንድን ነው ፊት ሲባል ይሄ ፊት አይደለም። ሰላትም ስንሰግድ እስከዚህ ምን መሆን አለበት? በደንብ እንደዚህ አድርገን መዝጋት አለብን ማለት ነው። የአንገት ክፍል ነው እሱ። የአንገት ክፍል ነው። ብዙ ሰውን ይሄ እቺን ጋር ይዘነጋል። ብዙ ካየን እናቶቻችንም እዚህ ጋር የሚጠቀልሉት እና እናቶች ስትሄደው ምን ትዝ አለኝ፣ ከውስጥ ሻርፕ ያስራሉ፣ ከዛ ላ ስስ ትልቅ ፎጥ ያመጡና ይለብሳሉ። ግን ፎጣው ምን ያደርጋል? አንገታቸውን ያሳያል። በዚህ መንገድ ደግሞ የሚሰገድ ሶላትም ትክክል አይሆንም ማለት ነው። አላህ ዘንድ ስብሓን ይሄ በሶሻል ላይፍ ደግሞ ምናምን ካየን ከጎረቤት ጋር ከምን ጋር በጣም መላመድ ሲመጣ የገለጹ ሚልሰውሽ የሚሄድ ነገር አለ ምናምን እና እናቶቻችን ጋር እንደዚህ አይነት ነገሮች ሰው እሱን ያሳደጉት ልጄ ነው ይላሉ ምናምን ይላሉ። እና ያው ይሄ ከንጹህነት ቢሆንም ግን ያው ሸሪያው ደግሞ ያስቀመጠ የራሱ ተርቲብ ስላለ በተቻለ መጠን ሸሪያው ምን ይላል፣ ሸሪያው ምን ያዛል፣ ሸሪያው ምን ይከለክላል የሚለው ነገር እድሜ አይደለም። አሁን እናቶቻችን ብዙ ጊዜ እድሜ ይመስላቸዋል። ከአሁን በኋላ እኔ ማን ይከጅለኛል ብሎ ስለሚያስቡ ሻርፓቸውን ብቻ ቋጠር ያደርጉትና እዚህ ጋር ክፍት ይሆናል። ብዙም ደንታ አይሰጣቸውም። ያው ራሳቸውን እስከሚያውቁ ድረስ በህይወት እስካሉ ድረስ አውራ መሰተር ዋጅብ ነው፣ ግዴታ ነው፣ መጠንቀቅ ይኖርብናል። እስኪ አሁን ያው እያንዳንዱ ሸሪዓ ያዘዘን ነገር የራሱ የሆነ ጥበብ ሂክማ አለው እና አሁን ደግሞ የምናነሳው የሸሪዓ አለባበስ ሸሪዓ አዘዘልን አለባበስ አለ በዙሪያችንም ለራሳችንም ያለው ጥቅም ምንድን ነው የሚለው እናንሳው። ሙስመያ አሁን ያው በአሁኑ ጊዜ ያለው ሰው መስማት የሚፈልገውን ሳይንስ ምን ይላል የሚለውን ነው። ለዛ ነው ወደዛ ነው የማመራችሁ። ለምን በጥናት ይሄ አለ ሲባል የበለጠ ሰው ብሎ ስለሚያስብ ወደ ልቡ ይገባል። ግን ያው በሸሪያ የመጣልን ነገር እኮ የታወቀ ነው። አላህ እኛን የፈጠረን ጌታ ለእኛ የሚበጀን ነገር የሚያውቅ ጌታ ስለሆነ ይሄን አድርጉ ይሄን አታድርጉ ይለናል። ዌስት ሚኒስተር የሚባል ዩኒቨርሲቲ አለ እንግላንድ ሀገር ውስጥ ጥናት አድርገዋል። ይሄ ፔፐር ሲሰሩ ለምረቃቸው እና በመቶዎች የሚቆጠሩ ሙስሊም ሴቶች እንዲሁም ሂጃብ የማይለብሱ ካፊር ሴቶች ላይ ነው ጥናቱ የተደረገው። እና ይሄ ጥናት ላይ ምንድን ነው ያገኙት? ሂጃብ የሚለብሱ ሴቶች በአሁኑ ጊዜ አሁን ወጣት ሴቶችን ያስቸግራል ተብሎ እንደ በሽታ የሚቆጠረው ምንድን ነው? የቅርጽ አያምርም። ብዙ ጊዜ ፕላስቲክ ሰርጀሪ ያደርጋሉ። ሀታ ፕላስቲክ ሰርጀሪ እንኳን ሲያደርጉ ምን ሱስ እስከሚሆንባቸው ድረስ ከማብዛታቸው የተነሳ በቃ ሁሌ እዚህ ጋር ትክክል አይደለም፣ ይሄን ታስቆርጣለች፣ ከንፈሬ እንደዚህ ነው እያሉ ይሄን አንድ በሽታ ነው። እንዲሁም ምንድን ነው እዚህ ጋር ወፈረ፣ እዚህ ጋር ቀጠነ፣ ሀታ ምን ይላሉ እንደ ባርቢ የምትባል አሻንጉሊት አለች እኮ እንደ እሷ መሆን እፈልጋለሁ ብሎ ሰርጀሪ ሁሉም ያደርጓሉ። ወገባቸው የሚያስቀንሱም ነው። ይሄን ያክል ደረጃ
በቃ ከአላህ መንገድ የወጡ ማለት ነውና ይሄ እንደ በትልቅ በሽታ ነው የሚቆጠር። በአገራችን ብዙ ባይለመድም አለ ውጭ ሀገር እንደ በሽታ ነው ማለት ነው። እና ሂጃብ የሚለብሱ ሴቶች አንደኛ በራሳቸው ያው በሰውነት ቅርጻቸው ሞር ከንት አሁን ችግር የለባቸው ማለት ሳይሆን ግን ሂጃብ ከማይለብሱት ለራሳቸው ያለው ለበቃ ቫልዩ ከፍ ያለ ነው። አሁንም ለይሄ ለክብደት አሁን ለወፍራም ነኝ ቀጭን ነኝ ምናምን ውፍረት ለሚለው ነገር ራሱ ብዙም አይጨነቁም። እንዲሁም አላግባብ የሆነ ለውበታቸው ብር አያወጡም። ይሄ በኮስሞቲክስም ቢሆን በሌላ ነገር ምንድነው በቃ ሳይኮሎጂካሊ ምንድናቸው ስቴብል ናቸው ከእንትኖቹ ማለት ነው ከሚገላለጡት ከነዛ ማለት ነው። እንዲሁም ሌላ ደግሞ በጣም የሚገርማችሁ ነገር ምንድነው ውጭ ሀገር አገራችንን ባይለመድ ይሄ ሰመር ሲሆን ምን ያደርጋሉ ቢች ላይ ይሄ ምንድነው ባህር ዳር ላይ ፀሐይ ንሞቃለን ይሉና ይሁን የሰውነታቸውን ቀለም ለመቀየር ምን ያደርጋሉ ፀሐይ ላይ ተኛሉ። ያው ለበስን ይላሉ ግን ራቆታቸው ማለት ነው። እና ይሄ በሚያደርጉበት ሰዓት የሚያገኛቸው ጨረር ማለት ነው ሴቶች ላይ የሚበዛ የቆዳ ካንሰር አለ እሱን እንዲጋለጡ ያረጋቸዋል። እና በጥናት ሲታይ ከሌሎች ሴቶች የበለጠ ይሄኛው በሽታ ማን ላይ ነው የሚበዛው ዩሮፓ ሀገር ያሉት ሴቶች ላይ ነው። ለምን ብዙ ጊዜ ያው ባህር ዳርቻ ላይ ይሄን የሚያደርጉት ፈረንጆች ስለሆኑ ማለት ነው። እና መሰታተሩ ዶክተሮች ምንድነው የሚላቸው አትከፋፈቱ ብዙ ለምን ይሄኛው ጨረር ሲያገኛችሁ ለምን ትጋለጣላችሁ ነው ሰውነታቸው ማለት ነው። ለካንሰር የመጋለጥ እድላቸው ከፍ ያደርጋል። ሌላ ደግሞ በ2015 የተደረገ ጥናት ነው። ይሄኛው ላይ ምን ይላል መሰላችሁ ከትናንሽ ሴቶች ይበልጥ ትላልቅ ሴቶች ፀሐይ ጨረር ይጎዳቸዋል። አሁን ሴት ልጅ መቼ ነው ሂጃብ ማድረግ መሰተር ዋጅብ ባሊግ ስትሆን ነው አያችሁ። እና ይሄኛውም ያው ከጥቅሙ አንዱ ሂጃብ አሁን ይሄ በጤና በኩል ስናየው ነው። ሌላው ደግሞ እንደምታውቁት ነው ሰው ያከብራታል። መንገድ ላይ መጥፎ ነገር ለመስማት ራሱ አትጋብዝም። እና ምን ይኖራታል ሀይባ ግርማ ሞገስ ይኖራታል። ራሷን ጠብቃ ትኖራለች ማለት ነው ሂጃብ የምታረግ። ስለዚህ ለራሷም ለህብረተሰቡም አሁን ምን ይቀንሳል ፋሒሻ ሀራም ነገሮች ይቀንሳሉ ማለት ነው። ያው ጊዜም የለንም ይህን ያክል በቂ ይመስለኛል። ክብራትና ክብራን ተመልካቾቻችን ስትከታተሉት የቆያችሁት ሴትነት ፕሮግራማችንንም ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።